በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን አሜን በመላለም የምትገኝ ክርስቶስ ቤተሰቦች ሁላችሁ እንደምንላችሁ እንደምንስቀይ ሰዓት ደረሳችሁ አሜን አባቶቻችን አምላክ ዛሬም ዘወትረም ስሙ ምስትንፋስ ባለው አንደበት ሁሉ የተከበረ የተመሰገነ ይሁን ዛሬ የካቴት አስራ ሶስት ላይ እንገኛለን እንግዲህ በዚህ ችለት ታስበው የሚውሉ ታላላቅ ቅዱሳን አሉ እንደተለመደው ታሪካቸውን ገርላቸውን በገጸ ነባብ አሰማችኋለሁ በዚህ ችለት እንግዲህ የካቴት አስራ ሶስት ቀን ታላቁ ሰማት ቅዱስ ፊክጦር ልደቱ ታስቦ ይውላል በአባቱ በወላጅ አባቱ በህርማኖስ ትእዛዝ ሰማዕትነትን የተቀበለ ታላቅ ሰማዕት ነው ቅዱስ ቪክቶር ገርሉ አለ ሀይቅ ስጢፋኖስ ቀደም ባሉት ጊዜ አሳትሞታል ገሉን ከአባ በግኡ ገርል ጋር አንድ ላይ ያሳተሟዋል ከሱ ላይ በአለበደቱ ነው ና እለቱን በሚስማማ መልኩ ከገርሉ ላይ እንዲሁም ከስንክሳሩ ላይ በገጸ ንባብ ታሪኩን አሰማቸዋለኝ ሌላው በዚህ ጭለት በመታዊ በአሉ ታስቦ የሚውለው የሀገረ ሶሪያው ሰማአቱ ቅዱስ አውሳቢዮስ ነው እርሱም እንግዲህ ሁለተኛው አውሳቢዮስ የሚባለው ሲሆን መናኔ መንግስት በብእሲት ይለዋል መጽሀፍ ይህ ነው የነገስታት ዘር ነው እንደገና ደግሞ አግብቶ ከብሮ መኖርንም እንቢ ያለ ነው እና መናኔ መንግስት በብእሲት የሚላቸው በኛ ሀገር ብዙ ታላላቅ ሳን አሉ እንደ ሙሽራው ገብረ ክርስቶስ አይነት ታሪክ ያላቸው ማለት ነው የአባታቸውንም መንግስትንም እንደገና በአለም አግብቶ መኖርንም ይህንን አለም ፍጹም ንቀው ሁለቱንም ሁለቱንም መንግስት ንቀው የተውትን መናኔ መንግስት ወብእሴት ይላቸዋል መንግስትንም እንደገና ደግሞ ከሴት ተጠብቆ መኖርንም ሁለቱንም የተውትን መናኔ መንግስት ወብእሲት በማለት ይጠራቸዋል መጽሐፍ እንግዲህ በሰማዕትነት ካረፈው በኋላ ቅዱስ ሚካኤል ና ቅዱስ ገብርኤል ከሞት አስነስተውት በሰማይ አስራ አራት አመት ተመልሶ በሰማይ አስራ አራት አመት ያህል ቆይተዋል እና ከዛ ተመልሶ ወደ ምድር መጥቶ አርባ ዓመት የኖረ ሲሆን በተአምራቱ ና በትምህርቱ ከሰማኒ አምስት ሺህ በላይ አረማውያንን ያሳመነ ና ለክርስቶስ መንግስት ያበቃ ታላቅ ሀዋርያም ሰማእትም ነው ማለት ነው ቅዱስ አውሳቢዮስ ዘሀገረ ሶሪያ ሌላው በዚህ ጭለት ታስቦ የሚውለው የከበረ ቅዱስ ሰርጌዮስ ነው እርሱም ከእናትና ከአባቱ እንዲሁም ከወንድሞቹ ጋራ በሰማእትነት ማረፉን መጽሀፈ ስንክሳር ታሪኩን ያወሰዋል ስለዚህ እንደተለመደው ሁሉንም ታሪካቸውን በስንክሳሩ ጀምርና ወደ ገርለፊግ ጦር እንሄዳለን በድጋሚ ረድተ እግዚአብሔር ከሁላችን ጋር ይሁን አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም የካቲት አስራ ሶስት ቀን በዚህ ችለት የከበረ ሰርጊዮስ በሰማዕትነት አረፈ አባትና እናቱ ወንድሞቹም ከእርሱ ጋራ ሌሎች ብዙ ሰዎችም በሰማዕትነት አረፉ የዚህም ቅዱስ ሰርጊዮስ አባትና እናቱ ደጋጎች ናቸው የአባቱ ስም ቴዎድሮስ የእናቱ ስም ማርያም ነው እድሜውም ሀያ አመት ሲሆነው በክብር ባለቤት ክርስቶስ ስም ይሞት ዘንድ በልቡ አሰበ ወደ መኮንኑ ኦፕሪያኖስም ዘንድ ቀርቦ በክብረ ባለቤት በጌታችን በአምላካችን በኢየሱስ ክርስቶስ ስም ታመነ መኮንኑም ጽኑ ስቃይን ያሰቃዩት ዘንድ ያስሩትም ዘንድ አዘዘ ጌታችንም ነፍሱን ወደ ሰማይ አምጥቀው የቅዱሳን ሰማዕታትን መኖሪያ ያሳዩት ዘንድ አዘዘ አይታም ተጽናንታ ከስቃይ ከህማሙም ፈወሰው ቀሲሳባ አባ ሁለት ዲያቆናትም ተጋርለውን ሰሙ ያን ጊዜም ተነስተው ወደ አትሪብ ሀገረ ገዢ ቀርበው በክብር ባለቤት ጌታችን ኢየሱስ ታመኑ የጸና ገረፋትንም ይገርፏቸው ዘንድ አዘዘ እንደዚሁም ያደረጉባቸው ህዝቡም ሁሉ ሆነው ሁሉ በዙሪያቸው ሆነው ይመለከቷቸው ነበረ ስለ ቄሱና ከእርሱ ጋር ስላሉትም አዘኑ ቄሱ ግን ፊቱን ወደ እርሳቸው መልሶ ገሰጻቸው አስተማራቸው በክብር ባለቤት በጌታችን በኢየሱስ ክርስቶስ በቀናች ሃይማኖት እንዲህ ጽኑ አላቸው ከዚህም በኋላ በውሃ ላይ ጸልዮ በላያቸው ረጨ በዚያን ጊዜ በላያቸው ወርዷልና የመንፈስ ቅዱስን ጸጋ ተቀብለው በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመኑ ራሶቻቸውንም በሰይፍ ቆረጧቸው የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ ከዚህም በኋላ ቄሱን ከውሽባ ቤት ማንደጃ ውስጥ ጨምሩት ዘንድ መኮንኑ አዘዘ እግዚአብሔርም ከእሳት አዳ ነው ከእግዚአብሔርም የታዘዘ መልአክ ተገለጠለትና እርሱ ስለ ክብር ባለቤት ክርስቶስ ስም ሶስት ጊዜ ምስክር እንደሚሆን አስረዳው ከእሳት ማንደጃ ውስጥም አወጣው መኮንኑም ወደ እስክንድሪያ ሀገር ላከው ተጋርሎና ምስክርነቱም በዚያ ፈጸመ የምስክርነቱ አክሊልንም በመንግስተ ሰማያት ተቀበለ ከዚህም በኋላ መኮንኑ ቆጵሪያኖስ የከበረ ሰርጊዮስን ያቀርቡት ዘንድ አዘዘ ታላቅ ስቃይም አሰቃየው የነሐስ መንኮራኩሮችንም አምጥተው ከውስጣቸው አስገብተው አበራዩት ህዋሳቱም አራት ክፍል ሆኖ ስጋው ሁሉ ተቆራረጠ ጌታችንም ከዚህ ሁሉ መከራ አድኖት ያለ ጉዳት በጤና አስነሳው ዳግመኛም እንዲሰግድለት ጣዖትን አመጡ ቅዱሱ ግን ሲረግጠው ወድቆ ተቀጥቅጦ ደቀቀ መኮንን ቆጵሪያኖስም አይቶ በክብር ባለቤት በጌታ በኢየሱስ ክርስቶስ አመነ አምላክ ቢሆን ራሱን ማዳን በቻለ ነበር አለ ከዚህም በኋላ የጭፍራ አለቃ ስሙ አውህዮስ የሚባል የከበረ ሰርጊዮስን ፈልጎ ያዘው ቆዳውንም ገፈፈው በተቀላቀለ ቆምጣጤ ጨው ቁስሉን ያሹት ዘንድ አዘዘ ጌታችንም በስቃዮች ሁሉ ያጸናውና ያበረታው ነበረ እናቱና እህቱም ሰምተው ወደ እርሱ መጡ ባዩትም ጊዜ በላዩ አለቀሱ ከሐዘኑ ብዛት እህቱ ነፍሷን አሳለፈች የከበረ ሰርጊዮስም ስለ እህቱ ወደ ጌታችን ጸለየ ከሞትም ድና በሕይወት ተነሳች ያን ጊዜም የሰማዕትነትን ገርል የሚጽፍ ገርል የሚጽፍ የአቅፋስ ሀገር ሰው የከበረ ዮልዮስ መጣ ገርሉንም ሁሉ ከእርሱ ተረዳ ለስጋውም እንደሚያስብ ቃል ገባለት ከዚህም በኋላ ደግሞ የከበረ ሰርጊዮስን በመንኮራኮር ውስጥ ያስተቃዩት ዘንድ በጆሮቹም የእሳት መብራቶችን እንዲጨምሩ የእጆቹንና የእግሮቹን ጥፍሮች እንዲነቅሉ በአንገቱም ከባድ ድንጋይ አንጠልጥለው ከብረት አልጋ ላይ አስተኝተው ከበታቹ ሳትን እንዲያነዱ አውሬዎስ አዘዘ እንዳዘዘውም አደረጉበት ጌታችን ኢየሱስ ክርስቶስም ያጸናውና ያለ ጥፋት በጤና ያስነሳው ነበረ የሰራዊት አለቃ አውሬዎስም ማሰቃየቱን በደከመ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ የከበረ ሰርጊዮስም ሰምቶ እጅግ ደስ አለው ወደ አባቱና ወደ እናቱ ወደ ወንድሞቹም ላከ ዘመዶቹ ሁሉም የእርሱ የሆኑ ሰዎችም መጡ በአፉም ልጓም ለጉመው ቸብቸቦውን ወደሚቆርጡበት ሲስቡት አገኙትና መኮንኑን የረከሱ ጣዖታቱንም ረገሙ መኮንኑም ከከበረ ሰርጊዮስ ጋር ሁሉንም ቸብቸቧቸውን እንዲቆርጡ አዘዘ በመንግስተ ሰማያትም የሰማዕትነት አክሊልን ተቀብበሉ እንዲህም ሆነ ከህዝቡ ውስጥ አንድ ታናሽ እግዚአብሔር አይኖቹን ገልጦለት የቅዱሳን ሰማዕታትን ነፍሶቻቸውን ቅዱሳን መላእክት ወደ ሰማይ ሲያወጧቸው አይቶ ጌታ ኢየሱስ ክርስቶስ ወይ ይቅርበለኝ እያለ በከፍተኛ ቃል ጮኸና እናትና አባቱም መኮንኑ ሰምቶ ስለ እርሱ እንዳያጠፋቸው አፉን የሚለጉሙ ሆኖ እርሱ ግን እንዲህ እያለ መጮህን አልተውም በላይ እስከተኙበትና ነፍሱን እስካሳለፈ ድረስ ከሰማዕታትም ጋራ የምስክርነት አክሊልን ተቀበለ ለእግዚአብሔር ምስጋና ይሁን እኛንም በሰማዕታት ጸሎት ይማርን በረከታቸውን ከኛ ጋራ ትኑ ለዘላለሙ አሚን በዚህ ጭምለት የከበረ አባት የእስክንድሪ ሀገር ጳጳሳት ጢሞቴዎስ አረፈ እርሱም ለአባቶች ሊቃነ ጳጳሳት 3 ሁለተኛ ነው ይህንንም አባት ስለ ቀናች ሃይማኖት ብዙ መከራ ችግር ደርሶበታል እንዲህም ሆነ በዚያ ወራት የአንጾኪያ ሊቀጳጳሳት ጳጳሳት አባሳዊሮስ ወደ ግብጽ ሀገር መጣ እርሱም ከዚያ ከዚህ አባት ጢሞቴዎስ ጋራ ምእመናንን እያጽናና ከሀገር ወደ ሀገር ከገዳም ወደ ገዳም ከቦታ ወደ ቦታ የሚዘዋወር ሆነ በዚህም አባት ጢሞቴዎስ ዘመን ከቁስጥንጥንያ የመጡ ክፉዎች ሰዎች በግብፅ ሀገር ተገለጡ እነርሱም የክርስቶስን ተዋህዶ ምትሀት በሚያደርግ መከራውንና ትንሣኤውን በሚክድ በረከሰ በአውጣቂ ትምህርት የሚያምኑ ናቸው ይህም አባት አውግዞ ከግብፅ ሀገር አሳደዳቸው ዳግመኛም በዘመኑ ምእመን ንጉስ አንስጣሴዎስ አረፈና በእርሶ ፈንታ ኬልቄዶናዊው መናፍቅ የውስጣት ያኖስ አነገሰ እርሱም በአባ ጢሞቴዎስ ፈንታ ሊናሪዮስን ሊቀብጵስና ሾመው ሃይማኖታቸው የቀና ምእመናን ሁሉ በኬልቄዶን ጉባኤ ወደተወሰነ ሃይማኖት ሊመልሳቸው ወዶ በቁስጥንጥንያ ጉባኤ ሰብስቦ የአንጾኪያውን ሊቀባጳስ አባሳዊ ሮስን ከኤጲስቆጶሳቶቹ ጋር አስመጣው በኬልቄዶን ጉባኤ በተወሰነች በተበላሸች ሃይማኖቱም የአምኑ ዘንድ አስገደዳቸው እነርሱ ግን አልተቀበሉትም ትእዛዙንም አልሰሙም ስለዚህም ሃይማኖታቸው በቀና ምእመናን ሁሉ ታላቅ መከራ ደረሰባቸው ይህም አባት ጢሞቴዎስ በመንበረ ሲመቱ 17 ዓመት ኖሮ በሰላም አረፈ በረከቱ ከኛ ጋር ትኑር ለዘላለሙ አሚን። በዚህ ጀመለት የፋሲለደስ ደስ ልጅ ለቴዎድሮስ የምስክርነቱ መታሰቢያ ነው የአባ ክፍላ የአባ ያ ህብስም በረከታቸው ከኛ ጋራ ተኖር ለእግዚአብሔር ምስጋና ይገባል ዛሬም ዘወትርም ለዘላለሙ አሚን በዚህ መልካም ስም አጠራር እና ጣፋጭ ዜና ያለው ለሶሪያ መስፍን ልጁ የሆነ የተመሰገነ ለሁለተኛው አውሳቢዮስ የምስክርነትና የእረፍቱ መታሰቢያ ነው ለእርሱ መንፈስ ቅዱስን የተመላች ስሟ አውሎፊያ የሚባል እህት አለችው ይህንንም ቅዱስ በተግሳጽና ጥበብን በማስተማር አሳደጉት ባደገም ጊዜ እጅግ ደም ግባት ያላትን የሮሜውን ንጉስ ልጅ በብዙ ክብር አጋቡት በዚያችን መለት ወደ እህቱ ገብቶ እስቲ ምከሪኝ ልቤ ይህን እንጋ አይሻውም አለምንቆመተውን እንጂ አላት እህቱም የዚህ የኃላፊው አለም ጣዕምን ምን ይጠቅመሃል እንደ ጳጳሳት ዲሜጥሮስ በድንግልና መኖር ይሻልሃል አለችው ምሽትም በሆነ ጊዜ ሙሽሪት ወዳለችበት ገብቶ አንገቷን ያዝ አድርጎ ሳማት እህቴ እህቴ ሆይ መልካም ነገርሽ ነግርሽ ዘንድ እሺ በይኛ አላት በልተ ተናገር አለችው እርሱም አወቂ ያለም ፍላጎቱም ሁሉ አላፊ እንደሆነ ያንጭም ደም ግባተሽና ላይሽ እንደሚጠፋ ከጽድቅ ስራ ብቻ በቀር የሚጠቅመን የለም አሁንም ስጋችንን ከምናሳድፍ ድንግልናችንን ጠብቀን መኖር ይሻለናል አላት እርሷም ወንድም ሆይ እኔም ጋብቻ ልሻም እንዳልክ ይሁን አለችው በዚህም ምክር ተስማምተው ሁለቱ በአንድነት የጽድቅን ስራ በመጀመር እየጸለዩ እየጾሙ በየሌሊቱ በከባህር ውስጥ ቁመው ያድራሉ አትራ ወደምትባልም ቤተ ክርስቲያን እየሄዱ አራት ሺ ጊዜ ይሰግዳሉ የዳዊትን መዝሙርና የዮሐንስን ወንጌል ያነባሉ ስጋውንና ደሙን የሳይቀበሉ ሁሉ ጊዜ እህልን አይቀምሱም በአንዲትም እለት የሶሪያ ንጉስ ሚስት አውሳቢዮስን አይታ እጅግ ወደደችው ከባሮቿም ሁለቱን ልካ ወደ እርሷ አስመጣችው በአልጓም ላይ ምንጣፎችን አንጥፋ ቢጫ ሀር ልብስ አለበሰች በአንገቷም የወርቅ ማርዳ በማድረግ አጌጠች አውሳቢዮስንም በልቤ ያለውን ነግረ ዘንድ ና ከዚህ ተቀመጥ አለችው እርሱም ከንጉስ ሚስት ጋር አልቀመጥም እንደ ቆምኩ ንገድኝ አላት እርሷም አንተን ከመውደዴ ብዛት የተነሳ ሰውነቴ ይናወጣል ሁለመናዬም ይቀልጣልና አለችው ከእኔ ጋር ናተኛ አለችው እርሱም ከንጉስ ሚስት ጋር መተኛት የሚገባኝ ሳይሆን የእግዚአብሔርንም ትእዛዝ እንዲህ አልሆነምና ከአንቺ ጋር አልተኛም ማለት ልትይዘውም በወደደች ጊዜ አመለጣትና ሮጦ ሄዶ ወደ ቤተ ክርስቲያን ገባ እርሷም በታላቅ ድምፅ ጮኸች ባሮቿም ደርሰው እመቤታችን ሆይ ምን ሆንሽ አሏት እርሷም ይህ ሰራየኛ አውሳቢዎስ ወደ እኔ ገብቶ የማይገባ ነገርን ተናገረኝ አይሆንም ባልኩትም ጊዜ ስራይን ስላደረገብኝ መንቀጥቀጥና ጻር ያዘኝ አለቻቸው ከዚህም በኋላ ከቤተ ክርስቲያን አውጥተው ያመጡት ዘንድ አስራ አራት መምህራንን አዘዘች ወደ እርሷም ባደረሱት ጊዜ በብረት ዘንጎች ይደበድቡት ዘንድ እጆቹንና እግሮቹንም አስረው ከከተማ ውጪ በአራት እንጨቶች ላይ ይሰቅሉት ዘንድ አዘዘች ከባሮቿም አንዲቷ ልካ እርሷም ከተሰቀልክበት እንድታወርድህ ለመቤቴ ያለ ያለችህን እሺ በላት አለችው እርሱም ያመን ዝራን ቃል አልሰማም አላት በዚያም ጊዜ መጸለይ ጀመረና እንዲህ አለ አቤቱ ያብርሃም ይስሐቅና ያዕቆብ አፈጣሪ እግዚአብሔር ሆይ አባቶቻችንን ከመከራቸው ሁሉ ያዳንካቸው አንተነህና እኔንም ባሪያህን አውሳብ ይወሰና ድነኝ ዳንኤልንም ከአንበሶች አፍ ሶስናን ከረበናት እጅ ያዳንካ አንተነህና ያለአንተ ረዳት የለኝም ከአመፀኛ ይቱና ከግፈኛ ይቱ ሴት እጅ አድነኝ እያለ ጸልየ ከዚህም በኋላ ዳግመኛ አንገቱን በገመድ አንቀው በመቶ ስልሳ ፍላጻዎች ይነድፉት ዘንድ አዘዘች ይህንንም ባደረጉበት ጊዜ የመልአክት አለቆች ሚካኤልና ገብርኤል ሁለቱንም መጌታችን አዘዛቸው እነርሱም ከሰውነት ውስጥ ፍላጻዎችን አወጡ ያለ ጉዳትም ጤነኛ ሆነ ንጉሱም ከሄደበት በገባ ጊዜ ለስቅላትና ለሞት አሳልፈሽ የሰጠሽው የአውሳቢዮስ በደሉ ምንድን ነው ብሎ ጠየቃት የንጉሱም ሚስት ለአንተ መናገርን አፍራለሁ አንተንም ፈራለሁ አለችው አትፍሪ በይንገሪኝ አላት እርሷን ብቻዬን ተቀምጬ ሳለሁ ይህ ስራዬኛ ሰው ወደ እኔ ገብቶ ሊናገሩት የማይገባ ስራ ለመነኝ በከለከልኩትም ጊዜ በስራዩ አሳመመኝ አለችው ንጉሱም አውሳቢዎስን ከተሰቀለበት አውርደው ወደ እርሱ ያቀርቡት ዘንድ አዘዘ ሲቀርብም ንጉሱ አውሳቢዮስን በሚስቴ ላይ ክፉ መስራትን ለመናሰብ አሰብክ አውሳቢዮስም ይህ ነገር እውነት ይመስልሃልን ብሎ መለሰለት ንጉሱም ይህ የምሰማው ነገር እውነት ነውን በማለት ባሮቹን መረመራቸው እነርሱም ጌታችን ንጉስ ወይ እኛ ግን ጩኸት ሰምተን ወደ አዳራሹ በደረሰን ጊዜ ንግስት መቤታችንን እየጮዎች አገኘናት ምንሆን ባልናትም ጊዜ ይህንኑ ነገረችን አሉት ይህንንም በሰማ ጊዜ እንደ አንበሳ ጮኸ ቸብቸቦውንም በሰይፍ እንዲቆርጡ ስጋውንም እንደላም ስጋ ቆራርጠው ከአደሮ ማር ጋራ ከምንቸት ውስጥ ጨምረው አፉን ዘግተው በእሳት ያበስሉት ዘንድ አዘዘ በዚያም ጊዜ አለቆች ሚካኤል ሚካኤልና ገብርኤል መጡ ከምንቸትም ውስጥ አውጥተው ከሞት አድነው አስነሱት ከተነሳም በኋላ በሀገር ውስጥ ሲጓዝ ሰዎች አገኙት ያው እንደሆነም ለንጉሱ ነገሩት ንጉሱም እንዲያመጡትና አራት ዛንጀሮችን በአካላቶች ውስጥ እንዲያስገቡ አንዱን በአንገቱ አንዱን በወገቡ አንዱን በጎኑ አንዱን በጉልበቱ ውስጥ አስገብተው እጅና እግሩን ማስረው ከእሳት ውስጥ ይጨመሩት ዘንድ አዘዘ የከበሩ ሚካኤልና ገብርኤልን መተው እሳቱን አቀዘቀዙ የመላእክት አለቃ ኦራይንም ነጥቆ ወደ ሰማይ ያሳረገውና በዚያ 14 አመት ኖረ ከዚህም በኋላ ወደ ምድር ተመልሶ ወርዶ የወንጌልን ሃይማኖት እያስተማረ አርባ አመት ኖረ በእርሱ ትምህርትም አምስት ሺህ አረማውያን አመኑ ጌታችን ኢየሱስም ስሙን ለሚጠራ መታሰቢያውንም ለሚያደርግ እስከ ሰባት ትውልድ ሊምርለት ቃል ኪዳን ሰጠው ለእግዚአብሔር ምስጋና ይሁን እኛንም በጸሎቱ ይማረን በረከቱም ከኛ ጋር ትኑር ለዘላለሙ አሚን በዚህችም እለት የሄርማኖስ ልጅ የሰማአቱ የቅዱስ ፊክቶር የልደቱ መታሰቢያ ነው በረከቱ ከኛ ጋር አትኖር ለእግዚአብሔር ምስጋና ይሁን ዛሬም ዘውትርም ለዘላለሙ አሚን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ስለ ክርስቶስ ፍቅር አንገቱን የተሰየፈ የአንጾኪያውን ሰማት የቅዱስ ፊክጦርን ገድል የምስክርነቱን መጽሐፍ መጽሐፍ እንጀምራለን ጸሎት በረከቱ ከየላችን ጋር ይሁን ለዘላለሙ አሚን በዲዮቅልጥያኖስ ዘመን በክርስቶስ በሚያውኑ ክርስቲያኖች ላይ ድንቅ ተአምራት ተደረገ በዘመድ የከብከከበሩ ነገስታት ወገን የሚሆን ስሙ ፊክጦር የሚባል አንድ ሰው ነበረ። እርሱም እግዚአብሔርን የሚፈራ ነው እግዚአብሔርም ጥበብና መክርን እውቀትን ሰጠው ስለ ክርስቶስ የተነገረውን የመጽሐፍትን ቃል የነቢያትንም ትንቢትና ትርጓሜውንም ሁሉ የሚያውቅ ሆነ ለችግረኞችና ለጦም አዳሪዎችም አብዝቶ በጎ ስራን ይሰራ ነበረ ጾም ጸሎትንም የሚወድ ሆነ የእናቱም ስም ማርታ ይባላል እርሷም የፋሲለደስ ልጅ ናት ፋሲለ ደስም ወደ አንጾኪያ መጥቶ የኖረና በዚያው ያረፈ የምስራቅ ንጉስ ልጅ ነበር ፋሲለደስ ካረፈ በኋላ ንጉሱ ማርታን በቀኙ ከሚቀመጡት አራተኛ ለሚሆን ህርማኖስ ለሚባል መስፍን አጋባት ህርማኖስም ርኅራሄ የሌለው ነበረ ሚስቱ ማርታ ግን እግዚአብሔርን የምትፈራ ነበረች ባሏ ሄርማኖስ ሳያውቅ ለሁሉ ትራራና መጽዋትን ትሰጥ ነበረ ልጅ የታገኝ ዘንድም ወዳ መባ ልታቀርብ ወደ ቤተ ክርስቲያን ሄደች የአምላክናት የቅድስት ድንግል ማርያምን ስዕል ወዳለበትም ሄዳ እንዲህ እያለች ልመናን አቀረበች እመቤቴ ማርያም ሆይ ለኢየሱስ ክርስቶስ ደስ የሚያሰኘውን ልጅ ሲጭኝ ኢየሱስ ክርስቶስን ደስ የማያሰኝ ልጅ ግን አትስጭኝ ማህጸኔንም ዝጊ እያለች ጸለየች ያች መቤታችን የቅድስት ድንግል ማርያም ስዕል እሺ እንደሚል ራሷን ፈጽማ ዝቅ አደረገች ማርታም ጸንሳ በካቲት ወር ወንድ ልጅ ወለደች ስሙንም ፊቅጦር አለችው ትርጓሜውም ሀዘኔን አስወገደ ማለት ነው የማርታ አገልጋዮችም ወደ ሄርማኖስ ሄዶ ማርታ ወንድ ልጅ እንደወለደች ነገሩት ለሄርማኖስ በሹክሹክታ ሲነግሩት ንጉስ ዲቅልያኖስ አይቶ የማርታ አገልጋዮች በሹክሹክታ ይነገሩ ምንድነው አለው ሄርማኖስም ለንጉሱ አዎ ማርታ ወንድ ልጅ እንደወለደችልኝ ነግረውኝ ነው አለው ያን ጊዜም ንጉስ ዲዮክሊዲያኖስ ተደስቶ ለማርታ ብዙ ወርቅና ብር የከበረ ልብስም ወሰደ በየአመቱ ህፃኑ በተወለደበት እለት በዓል ያደርጉ ነበርና ማርታም ለችግረኞችና ለቶማዳሪዎች በመስጠት ህርማኖስም ለመኳንንትና ለባለጸጎች ግብዣ በማድረግ በዓል ያደርጉ ነበረ የእግዚአብሔር መልአክም ለህፃኑ ፊክጦር የወርቅ ልብስ ከሰማይ አወረደለት ንጉሱም ከመኳንንቱ ጋር በህፃኑ የልደት በዓል እየበላና እየጠጣ ሳለ ህርማኖስን አይተ ነው ደስ እንሰኝበት ዘንድ ህፃኑን ልጅህን አምጣው አለው ህርማኖስም ህፃኑን ያመጡት ዘንድ ላከ የህፃን እናት ማርታም መልአክ ከሰማይ የወረደለትን የወርቅ ልብስ አልብሳ ተሸከመውት ወደ ንጉሱ እንዲያደርሱት ላከችው ንጉሱም የህፃኑን የሰውነቱን ደምግባትና የፊቱን ብርሃን በላዩ ያደረበትን የክርስቶስን ጸጋ ባየ ጊዜ ፈጽሞ ደነቀ ብዙ ገንዘብም ሰጥቶት ስሞት እንድታየው ወደ ሚስቱ ወደ ንግስቲቱ ላከው እርሷም የሰውነቱን ደምግባትና በላዩ ያለውን ጸጋ ብርሃን ባየች ጊዜ እጅግ አደነቀች በተለይም ስለ ልብሱ ፈጽማ አደነቀች ዳግመኛም ልጅ ስለሌላ ታዘነች ህጻኑን ወስደው ወደ እናቱ ከመለሱት በኋላ ንጉሱ ስታዘናይቷት ንግስት ሆይ ምን ያሳዝንሻል አላት እርሷም በማርታል ልጅ ዘንድ ያለውን ልብስ ስላየሁ አዘንኳ አንተ ግን የመንግስት ክብር በእንደዚህ መጠን ከፍ ያለ ሲሆን እንደዚያ ያለ ልብስ አላሰራህልኝም አለችው ንጉሱ መርማኖስ አርቶ እንደዚያ ያለ ልብስ ከየት አገኘህ ወይስ ሳንተ ነህነ ያሰራሃው አለው ሄርማኖስም ለዲዮክልዲያኖስ ጌታ ያላውቅም ነገር ግን ማርታ ከየት እንደመጣ ታውቃለች አለው። ማርታም ልጇ ፊክጦርን ወደ ቤተክርስቲያን አስገብተው እንዲያጠምቁት አዘጋጀች ዳግመኛ ማርታ ወደ ህርማኖስ ወደ ንጉሱ ልጄን አጥምቀው ክርስቲያን እንዲያደርጉት ወደ ቤተክርስቲያን እነሆ ሄዳለው ስትላከች ንጉሱም ሄርማኖስን ማርታ ምንድን ነው አለው ህርማኖስም ልጇን ያጠንቁት ዘንድ ወደ ቤተክርስቲያን እንደምትሄድ ነገረው ንጉስ ዲዮክሊጢያኖስም ንግስቲቱን ክብር የሆንላት ዘንድ አንችም አብረሻት ጂ አላት ሁለቱም ሄደው ወደ ቤተ ክርስቲያን ገቡ ሊቀ ጳጳሳቱ ቴዎድሮስ ህፃኑን ፊቅጦርን ተቀብሎ አጠመቀው እጁንም በህፃኑ ላይ ራስ ላይ አድርጎ ኢየሱስ ክርስቶስ ቅድስት እጁን በህፃናት ላይ አድርጎ እንደባረካቸው ልጅ ፊክቶር ሆይ አንተንም ይባርክህ እያለ ባረከው ህዝቡን በእውነት ይሁን ይደረግ አሉ። ፊክ ጦር ሆይ እግዚአብሔር ይባርክህ የተባረከ ዘር ያደርግህ እያለ ባረከው ህዝቡን በእውነት ይሁን ይደረግ አሉ። ፊክ ጦር ሆይ እግዚአብሔር ልጆች ይስሐቅን ያዕቆብን እንደባረካቸው አንተንም ይባርክህ እያለ ሶስተኛ ጊዜ ባረከው ህዝቡን በእውነት ይሁን ይደረግልን ንግስቲቱም ለህፃኑ የተደረገውን ይህንን ቡራኪና ምስጋና ክብር በሰማሽ ጊዜ ቅንአት ያዛት ፈጽሞም ቁጣ ሞላባት እግዚአብሔር ልጅ እና ማርታ ግን ለሊቀ ጳጳሳቱ ከሰማይ መልአክ ያወረደለትን የወርቅ ልብስ እንዲያለብሰው እየሰጠችው ሳለ ንግስቲቱ ያንን ልብስ ከማርታ እጅ ነጥቃ ዘንድ እጇን ስትዘረጋ መልአክ ያንን ልብስ ወስዶ ወደ ሰማይ አሳረገው በዚያ ያሉም ህዝብ ሁሉ ንግስቲቱን ሳቁባት እርሷም ቁጣ ሞልቶባት ህፃኑን ትገድለው ዘንድ ነጥቃ በቤተ ክርስቲያኑ ወለል ላይ ወርውራ ወጣ ሄደች ህዝቡም የሞተ መስሏቸው ነበረ ማርታም ህጻኑን ልጇን አንስታ በእጇ ታቅፋ ወደ እመቤታችን ማርያም ስዕል አቅርባ እመቤቴ ቅድስት ድንግል ማርያም ሆይ አንቺ የሰጠሽኝን ልጅ ለአንቺ ብጻት አድርጌ አቅርቤዋለሁ እነሆ ሰጁ አለች ያን ጊዜም የህፃኑ ነፍስ ተመለሰች አይኖቹም ተከፈቱ በዚያን ጊዜም እናቱ ማርታ ተደሰተች ህዝቡም ሁሉ ተደስተው እግዚአብሔርን አመሰገኑ ማርታም ከልጇ ጋር ከልጇ ጋራ ስጋ ወደሙን ተቀብላ ወደ ቤቷ ተመለሰች ንግስቲቱም እያዘነችና እየተበሳጨች ወደ አልፊኝ ውስጥ ገባች ንጉስ ሚስቱን ንግስት ሀዘንሽ ምንድነው ምን ሲያበሳጭሻል አላት እንዴት ተሳላዝንም አልበሳጭም አንተ ንውስ እንደ ማርታ ልጅ ልብስ ያለ ተሰጣይ ዘንድ አልቻልክም አለችው ንግስት ሆይ አትዘኘኝ የምህር ያንን ልብስ ስጠኝለዋለሁ ለአንቺም ሰጥሻለሁ አላት ንውሶ ያንን ልብስ ከርማኖስ ታገኝ ዘንድ አታስብ ያንን ልብስ ወደ ሰማይ መላእክት ሲያሳርጉት በአይን አለችው ከጥቂት ቀናትም በኋላ ማርታ ያንን ልብስ ልጇ ተኝቶ ሳለ አገኘችው ልጇንም ቀስቅሳ ያንን ልብስ ንግስቲቱ እንዳታውቅ ወስዳ ሸሽጋ አስቀመጠች ያም ልብስ በህፃኑ የሰውነት መጠን ነበረ ያም ህጻን ለትምህርት ሲደርስ እንዲማር ወደ መምህር ወሰዱት የነቢያትንና የሐዋርያትን መጽሐፍት ከነትርጓሚያቸው ጥበብን ተክሳጽን ሁሉ ተማረ ገና ህጻንም ሳለ ቤተክርስቲያን ጾምና ጸሎትን የሚወድ ለችግረኞችና ለጦማዳሪዎችም ብዙ በጎ ስራ የሚያደርግ ሆነ ንጉሱና ንግስቲቱም ህዝቡም ሁሉ የሚወዱት ሆነ አባቱ ህርማኖስ ግን ሚስት ማግባትን እንቢ ስላለ ያዝን ነበር ከዚህም በኋላ ንጉስ ዲዮክሊያኖስ ክርስቶስን ክዶ መናፍቅ ሆነ በግዛቱ ስር ወዳሉ ሀገሮችም ቤተ ዝጉ ለጣዖታትም ሰገዱ ለጣዖታት የማይሰግድ ካለ ቤቱ ይዘረፍ ሰውነቱ ይቀጣ አንገቱ ይቆረጥ የሚል ደብዳቤ ላከ ንጉስ ዲዮቅልጥያኖስ አጵሎንን የተባለውን ጣዖታ ተሸክመው በአንጾኪያ ክልል ሁሉ እንዲያዞሩ ታዘዘ ፊክጦር ግን የፈረስ ፋንዲያ አንስቶ በእንቅብ ሞልቶ በሀገሩ ቅጽረ አቅጣጫ ሰገነት ላይ ወጥቶ በአጵሎን ራስ ላይ ደፋው ያን ጊዜ ምናቱ ማርታ ልጇ ያደረገው ለንጉሱ እንዳይነግሩት ፈራች እነርሱም ማርታ እነርሱም ማርታ ሆይ አትፍሪ ይህን ለንጉሱ አንነግረውም አሏት ማርታ 150 ወቄት ወርቅ አውጥታ አፕሎንን ለሚያዞሩት ካህና ተጣውታት ሰጠቻቸው ማርታ ግን ይህንን ወርቅ የሰጠቻቸው እነርሱን ወዳቸው ሳይሆን በፍርሃት ነበረ ህርማኖስም ለጣዖቱ ከሰገደበት ቀን ጀምሮ ሚስቱ ማርታና ልጁ ፊክቶር ስላዘኑ ከእርሱ ጋር አልተባበሩም ንጉሱ ዲዮቅልጥያኖስ ለጣዖታት ከሰገደበት ጊዜ ጀምሮ ቅዱስ ፊቅጦር ወደ ንጉሱ አልሄደም ወደ ቤተ መንግስትም አልገባም ንጉስ ዲዮቅልጥያኖስ በክርስቶስ የሚያምኑትን ሁሉ እንዲገድሏቸው አጽማቸውንም እንዳይቀብሯቸው አዘዘ ፊቅጦር ግን ስለ ክርስቶስ በተገደሉበት እለት ከአገልጋዮቹ ጋር ሄዶ በከበሩ አልባሳት ይቀብራቸው ነበር ፊክጦር ግን ያየው ሁሉ ይወደዋል የከበረ መኮንን ልጅ ነውና ይፈሩታል ስለዚህም ፊክጦር የተገደሉትን እንደሚቀብራቸው ለንጉሱ ነገሩት ንጉስ ዲቅልጥያኖስም ህርማኖስን ጠራውና ልጅህን ፊክጦርን የማላየው ምን ሆኖ ነው አለው ህርማኖስም ወደ እርሱ ልካለሁ ይመጣል አለው ልጁም ልጁን ፊክጦርንም ትልከው ዘንድ ወደ ማርታ ላከ ለመልእክተኞችም ህመምተኛ ነውና መምጣት አይችልም አለቻቸው ይህን ነገርም ለልጁ አልነገረችውም ቅዱስ ፊክቶር ግን ወደ እርሱ እንደላኩ ሰምቶ ቢሆን ስለ ክርስቶስ ፍቅር መሞት ይወዳልና የሮጣ በሄደ ነበረ ከዚህም በኋላ ንጉስ ዶክልጤያኖስ ልጇን ፊክቶርን ይመጣ ዘንድ እንድትልከው ወደ ማርታ ላከ ማርታ ግን ለንጉሱ መልእክተኞች ፊክቶር ታሟል ወደ አንተ መምጣት አይችልም እንዲሉት አምስት ወቄት ወርቅ ዋጋቸውን ሰጠቻቸው መልእክተኞቹም ሄደው ፊክጦር ወደ እርሱ መምጣት እንደማይችል ለንጉሱ ነገሩት ፊክጦር ግን እናቱ ይህንን ያመካኘችውን ምክንያት ሁሉ አያውቅም ነበር ከጥቂት ቀናትም በኋላ ንጉሱ ዲዮቅልጥያኖስ ህርማኖስን ጠርቶ ልጅህ ቪክቶር እንዴት ከእኛ ራቀ ዛሬ ግን ላይ ወዳለሁ አለው ያን ጊዜም አባቱ ህርማኖስ ሄዶ ፊክጦርን ወደ ንጉሱ አመጣው ንጉሱም ቅዱስ ፊክጦርን ልጅ ሆይ ምን ሆነህ ነው ይህን ያህል ጊዜ ወደ እኔ ያልመጣኸው አለው ቅዱስ ቪክቶርም ዲዮቁልጥያኖስን ክርስቶስን በምታፈቅረው ጊዜ አፈቀርኩህ ወደ አንተም መጣሁ ክርስቶስን በጠላኸው ጊዜ ግን እኔ አንተን ጠላሁህ ቤትህንም ጠላሁ አለው ህርማኖስም በልጁ ላይ ተቆጣ ንጉሱ ግን ህርማኖስን ህፃን ነውና ማስተዋል የለውም ተወው አለው ማርታ ግን ስለ ልጇ ፈራሽ ከንጉሱ ዘንድ በልጇ ላይ የተደረገውን ሁሉ እንዲያስረዷት ብዙ ሰዎችንም ላከች መልእክተኞቹም ተመልሰው ሁሉንም ነገር ነገሯት ልቧም አረፈ ህርማኖስም ወደ ቤቱ ገብቶ ለሚስቱ ለማርታ ልጅ ሽን ተወጁ እንደሆነ የክርስቶስን ስሙን እንዳይጠራ መከሪው ከዚህ በኋላ ዳግመኛ በአፉ የክርስቶስን ስም እንዳይጠራ አላት ቅዱስ ፊቅጦርም ከተወለደ 15 አመት ሲሆነው ዲዮቅልጥያኖስ ርማኖስን ከእኛ ጋር ለጣዖታት ይሳግድ ዘንድ ልጅህን ፊቅጦርን ሄደህ አምጣው ከፍ ያለ ሹመትንም ሾመዋለሁ ብዙ ገንዘብም እሰጠዋለሁ አለው ህርማኖስም ሄዶ ልጁን ፊቅጦርን አምጥቶ ወደ ንጉሱ ቤት አገባው ቅዱስ ፊቅጦር ግን ከንጉሱ ቤት በደረሰ ጊዜ ንጉሱን ሰላም ለአንተ ይሁን አላለውም ምክንያቱም ንጉሱ ግን ራሱንም ስሞ እንዲያባብሉለት እንዲያባብሉለት ንግስቲቱና እህቷ ወዳሉበት ላከው ንግስቲቱም ቅዱስ ፊቅጠሮ ሆይ ክርስቶስን ብታፈቅረውም ፍቅሩን በልብሽ ያሽገህ ለጣዖታት ሄደህ ስገድ ንጉሱም ያከብራሃል ብዙ ገንዘብም ይሰጣሃል አለችው ቅዱስ ፊቅጠሮም ንግስቲቱን ለጣዖታት ለምትሰግዱ ለእናንተ ወየውላችሁ ለቅሶና ጥርስ ማፋጨት ወዳለበት ወደ ጋህነ መሳት ይጥሏቸዋልና አላቸው ንጉሱም ፊክቶርን ጠርቶ የአርባ በቅሎ ጭነት ወርቅና ብዙ ብር የከበሩ አልባሳትን መሰጠሃለሁ ለእስክንድሪያም ሀገር ገዢ አድርጌ ሾመሃለሁ ከእኛ ጋር ለጣዖታት ስገድ አለው ቅዱስ ፊክጦርም እንዲህ አለው ከአንተ የሚገኘውን ወርቅና ብር ሹመትንም አልፈልግም ለጣዖትንም አልሰግድም እኔ ግን ለአንድ አምላክ ለክርስቶስ ብቻ ሰግዳለሁ እርሱንም አመልካለሁ አለው አባቶ ርማኖስም ልጄ ፊክቶር ሆይ ንጉሱ ወዶ ራሳይንም ስሞ በፍቅር ወደ ንግስትና ወደ እህቷ የላከ አይደለምን በሹመትና በገንዘብ ሊያከብር አይደለምን አለው ቅዱስ ፊክቶርም አባቶር ማኖስን እግዚአብሔር ትቢተኞችን ያዋርዳቸዋል ትውታኖችን ከፍ ያደርጋቸዋል እኔም ከዚህ ከካሃዲ ዘንድ ፈጽሞ ክብርን አልሻም አለው ራሴንም በሳሜን ጊዜ ትልቅ እባብ የነከሰኝ መሰለኝ ወደ ንግስትና ወደ እህቷ በወሰደኝም ጊዜ ከአራዊት ጋር ያለው መሰለኝ አለው ያን ጊዜም አባቱ ርማኖስ ተነስቶ ክቡር የሚሆን የቅዱስ ፊክጦርን በራሱ ጸጉር ጎትቶ በንጉሱ ቤት ወለል ላይ ጣለው ራሱም ተላላጠ ደሙም ወጥቶ በወለሉ ላይ ፈሰሰ አባቱም ለንጉሱ ከዛሬ ጀምሮ ልጅ አይደለም አንተም እንደወደድክ አድርገው አለው ንጉሱም አንተ የጣልከው ይበቀዋል አለው ንጉሱም አገልጋዮቹን ደሙ የፈሰሰበትን ይህንን የወለል ድንጋይ አንስታችሁ ወደ ውጭ ጣሉ በምትኩ ሌላ አምጥታችሁ አንጹ አላቸው ቅዱስ ቪክቶርም አንቺ የወለል ድንጋይ ሆይ ከዚህ ከካህዲ ቤት ብትነሺ በእግዚአብሔር ቤት ውስጥ በታቦቱ ራስ ላይ ሆነሽ በክርስቶስ ለሚያውን ሁሉ መድሃኒት የሆነውን የክርስቶስ ስጋና ደም ትሸከም ይዘንዳለሽና አትዘኝ አለ አባቱ ርማኖስም ይህን በሰማ ጊዜ ልጓም አንስቶ የቅዱስ ፊክጦርን አፉን ለጎመው ንጉሱን እንዲ ደብዳቤ ጽፈህ ይህንን ልጅ ወደ ወደ እስክንድሪ ሀገረ ገዢ ሄርሜ ላከው በዚያም ለጣዋታት ያሰግደው ብሎ በልጁ ላይ ፈረደ ለጣዋታት ቢሰግድ ያክብረው ይፉመውም በብዙ ገንዘብም ደስ ያሰኘው እምቢቢል ግን በተለያየ ቅጣት ያሰቃየው ዘንድ በክፉ ይግደለው ብሎ በልጁ ላይ ፈረደ ንጉስ ዲዮቁልጥያኖስም ወደ ከበረ ገዢ ወደ ሄርሜሌዎስ እንዲህ ሲል ደብዳቤ ጻፈ የሄርማኖስ ልጅ ቅዱስ ቪክቶርን ለጣዖታት ታሰግደው ዘንድ ወደ አንተ ልኬዋለሁ ሰምቶ ቢሰግድ በመንግስት ክብር አክብረው ደስ ማሰኘው ነገር ግን ለጣዖታት መስገድን እንቢ ካለ በብዙ መከራ አሰቃየው በክፉ ሞትም ግደሎ ፊክቶርንና ያንን ደብዳቤ ከአራት ወታደሮች ጋር ላከው እናቱ ማርታም ንጉሱ ይህንን እንደላከ ሰምታ ወደ ሄርሜሊዮስም እንዲህ ስትል ደብዳቤ ጻፈች በል ላይ ክፉ አታድርግበት በንጉሱ ላይ ክፉ ነገር አላደረገምና አባቱ ተጣልቶና ቀጥቶት ወደ አንተ ላከው እንጂ በማለት ላከች አሁንም በተሾምክ ጊዜ ልጄ ፊክቶር ለንጉስ የነገረልህ አንተም ለልጄ አንድ ሺ ሚዛን ወርቅ ተሰጠው ዘንድ ተስማማህውን አስተዋሳለችው አሁንም በልጄ በቅዱስ ፊክቶር ላይ ክፉ እንዳታደርግ ያንን ወርቅ ትቼልሃለሁ ያንን ደብዳቤም ከልጇ አገልጋዮች ለአንዱ ስሙ ሆር ይሆን ለተባለ ላከች በአንድነትም ወደ ጀልባ ወጡ ቅዱስ ፍቅቶርም ተነስቶ አዘነ ጀልባዋ በሰላም እንድትሄድ ወደ እግዚአብሔር ይጸልይ ጀመር ቅዱስ ቪክጦርም አንተን አፈከውን አክሊን እንዳትቀበል ወደ ገዡ ሄርሜሊዮስ የተላከ የእናተ ደብዳቤ በሆሪዮን እጅ አለ የሚል ቃል ከመላእክት ዘንድ ሰማ ፊክጦርም እናቱ ማርታ የላከችውን ደብዳቤ ከአገልጋዩ ከሆሪዮን ተቀብሎ አነበባት የሚወዱ የሚወስዱትንም አራቱን ወታደሮች ከእናቴ ከማርታ ጋር እንድነጋገር መልሱኝ ከዚያ በኋላ እንሄዳለን አላቸው ከእናቱም ጋር ይነጋገር ዘንድ መለሱት ከጀልባው በወጡን ጊዜ ከነጉሱ ፍራት የተነሳ አፉን ለጎሙት አፉ እንደተለጎመም ከእናቱ ዘንድ አደረሱ ከእናቴ ጋር እንነጋገር ዘንድ ከልጓሙ አንዲት ጊዜ አሳርፉኝ አላቸው እናቱም ባየችው ጊዜ አለቀሰች ትለጉሙት ዘንድ የተገባው ይህ ልጅ ፈረስ ነውን አለች ጊዜም ልጓሙን አስወገዱለት ያንንም ደብዳቤ አንስቶ በእናቱ ፊት አነበበው እናቴ ሆይ ከእኔ ጋር በጎ አላደረግሽም እኔ የምወደውንና የምተጋበትን ሰማዕትነትን ታስቀሪ ዘንድ ምን ያሳሰበሽ አላት የኢየሱስ መቃብር እንደሚጠብቁ ጭፍሮች እንዴትስ መሰል ሽኛ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት እንዲሉ ዋጋቸውን ብዙ ወርቅ ሰጥተዋቸው ነበረ እነርሱም ህዝቡ እንዳያምነው ይህን አሏቸው አንቺም እነርሱን መሰልሽ መንግስተ ሰማያት የሚገኘውን አክሊል ትከለክኝ ዘንድ ወደርሻ አሁንም እናቴ ሆይ እኔን እንግዳ ሆኜ በሄድኩበት እግዚአብሔር ይቀበለኝ ዘንድ እንግዳ ተቀበይ አላት ለእናቱም የሚነግራትም በጨረሰ ጊዜ ሰላምታ ሰጥቷት ሄደ ያን ጊዜም አፉን ለጉመው ወሰዱት እናቱም ለጉመው ሲወስዱት አይታ መሪ ርንባን አለቀሰችለት ከሀዘን ብዛት የተነሳ አንጀቷ እንደ እሳት ተቃጠለ ፊክጦርና መልእክተኞቹም ወደ ጀልባው ወጡ ያን ጊዜም ጀልባዋ ሄደች ወደ እስክንድሪያም ደረሱ ወደ ሄርሜሊዮስም ወደ ንጉስ ሄርሜሊዮስም ገቡ ሄርሜሊዮስም ቅዱስ ፊክቶርን አንተ ከፍ ያልከነ የንጉሱ ቃል ክቡር ነው አለው መልእክተኞቹም ተመልሶ የፊክቶርን አባቱ በንጉሱ ዘንድ የለምን አላቸው መልእክተኞቹም አባቱ ነው እኮ ይህን ያደረገው አሉት ደብዳቤውን ለሄርሜሊዮስም ሰጡት ሄርሜሊዮስም ዝም አለ ፊክቶርንም ለጣዖታት በተሰግድ ከፍ አደርጋለሁ አከብራለሁ ሾማለሁ ነው ደብዳቤው ይሄ ደብዳቤው ይላል አለው አሁንም ፊክዶሮ ይና ለጣውት ስገድ በክርስቶስ ፍቅር ብትኖር ፍቅሩን በውስጥ ሸሽገህ ለጣውት ስገድ የከበርክም ተሆናለህ ነገስታትም ህዝቡም ሁሉ ይወዱሃል አለው ቅዱስ ፊክዶሮ ግን ሄርሜሊዮስን ጌታችን ኢየሱስ ክርስቶስ በሶፊት ካደኝ በሶፊት ካደኝን እኔም በሰማያት ባለው አባቴ ፊት ከደዋለው ብሎ በወንጌል የተናገረውን ሰማ ብሎ ነገረው ኤርሜሊዮስም ፊክቶርን እንደ እንደ ገላውዲዮስ ራስህን ከፍ ከፍ አታድርግ አለው ፊክቶርም በእስክንድሪያ ተላላቅ ሰዎች ፊት አንተና መሰሎች ያን ጊዜ ለገላውዲዮስ ፈረስ ጠባቂ ትሆናላችሁ የእሱን ማዕድ ደጅ እየጠና ህትመገባለህ አለው ወደ ገላውዲዮስ ራስ ከፍ ከፍ አደረግህ ብለህ ለምን እስከ ዛሬ አልተናገርክም አለው በእስክንድሪያ ታላላቅ ሰዎች ፊት እንዲህ ሲናገር ፍርሃትና ሀፍረት ያዘው ቅዱስ ፊቅጦርንም በሰው ፊት ከመተሳደበኝ ለምን በብቻ አልተናገርከኝም አለው ሄርሜሊዮስም ተቆጥቶ ወታደሮቹን ለጣዋት ይሰግድ ዘንድ ወሰዱት መስገድንም ቢቢል ግራፉ ዳስተቃዩት ብሎ አዘዛቸው የስክንድሪያ ተላላቅ ሰዎችም ለሄርሜሊዮስ በሃገራችን ፊቅጦርን ታስተቃየው ዘንድ አንተውህም አባቱ ተቆጥቶኛንም ሀገራችንንም እንዳያጠፋን አሉት የሀገሩ ሰዎችም በከለከሉት ጊዜ ሄርሜሊዮስም ቅዱስ ፊቅጦርን ወደ እንደናው ሀገረ ገዢ ወደ አርያኖስ እንዲያስተቃየው ላከው ወደ እንደናው ሀገር በቀረቡን ጊዜ በጀልባው ውስጥ ሳለ ቅዱስ ፊቅዶርን ሊያዩት የሀገሩ ሰዎች ተሰብስበው ወጡ ቅዱስ ፊቅዶርም ከወታደሮች መካከል ስሙ ፒፋሞን የሚባል አንድ ሰው አየ የክርስቶስ ፍቅርም ያደረበት መሆኑን በመንፈስ ቅዱስ አወቀ ፊቅዶርም ፒፋሞንን ጠርቶ የዲሆ ሀገር ፒፋሞን ሆይ ና ወደ እኔ ቅረብ አለው ከፈረሱ ላይ ወርዶ እየሮጠ ወደ ቅዱስ ፊቅዶር ሄደ ሁለቱም ተቃቅፈው ተሳሳሙ ፊቅዶርም ፒፋሞንን ስለ ክርስቶስ ጽኑ ገርል ልትጋደልና ሰማዕትም ልትሆን ዘንድ አለህ ብሎ ትንቢት ነገረው የዘላለም ህይወትንም ትወርሳለህ አለው ቢፋሞንም ይህም በሰማ ጊዜ ፈረሱን ተወ ትጥቁንና ሰይፉን ፈቶ ረወረ ከዚህም በኋላ ዳግመኛ እኔ በምድር ለሚኖር ወታደር አልሆንም የክርስቶስ አገልጋይ ሆናለሁ እንጂ ራሴንም ስለ ክርስቶስ አሳልፌ ይሰጣለሁ አለ ያን ጊዜም ይዘው ከቅዱስ ቪክቶር ጋር በአንድነት ወደ ገዥው ወደ አርያኖስ አደረሱት አሪያኖስም አብረው ያመጡትን ደብዳቤ ባየ ጊዜ ፈጽሞ አደነቀ ፊክጦርም ለረከሷ ማልክት አልሰግድም ቅዱስ ለሚሆን ለክርስቶስ እሰግዳለሁ እንጂ ብሎ በፊቱ መሰከረ አሪያኖስም ጽኑ መከራን ሳላመጣብህ በክፉ ስቃይ ሳልገርልህ የከፋ መራራ ሞት ሳይመጣብህ ለጣዖታት ብትሰግድ ይሻልሃል አለው ቅዱስ ቪክጦርም ጌታ ኢየሱስ ክርስቶስ ስጋችሁን ለሚገድሉት አትፍሩ መፍራተስ ነፍስንም ስጋንም በገሃነም የሚገርለው ነው እንጂ ብሎ በቅዱስ ወንጌል የተናገረው ሰማ አለው አሪያኖስም ፊክጦርን በጅራፍ እንዲገርፉት አገልጋዮቹን አዘዛቸው ስጋው እስኪሰነጣጠቅ ድረስ ደሙም እንደ ውሃ እስኪፈስ ድረስ ገረፉት የእንዴናው ሀገር ታላላቅ ሰዎች መጥተው አሪያኖስን በሀገራችን ፊክጦርን ትገድለው ዘንድ አንተውህም አባቱ በእኛ ላይ ተቆጥቶ እኛንም ሀገራችንንም ሚስቶቻችንንም ልጆቻችንንም አይተውንም አሉት አሪያኖስም በረዥም ግንብ በትልልቅ መደገፊያ አምሳል ወደ ተሰራበት ስንድሮን ወደሚባል ሀገር ላከው ቅዱስ ቪክቶርን በዚያች ሀገር በመንገድ ሲሄድ እግሩ የተሰበረ አንድ አረጋዊ አይቶ ይህ ማን ነው አለ እነርሱም የህርማኖስ ልጅ ቅዱስ ቪክቶር ነው አሉት የተሰበረው አረጋዊም ፊቅጦርን ይዞ በክርስቶስ ስም በቅዱስ ፊቅጦር ሰማዕት አማላጅነትም አምናለሁ እያለ የቅዱስ ፊቅጦርን ደሙን አንስቶ እግሩን ቀባው ያን ጊዜም የተሰበረው እግሩ ወዳው ዳነለት የቅዱስ ቪክቶር ረዲኤት በረከቱ ይደርብን በአማላጅነቱም ሀገራችን ቅዱስ ኢትዮጵያን ይቅር ይበላት ዛሬም ዘወትርም ለዘላለሙ አሚን እሺ እንግዲህ ቅዱስ ቪክቶርን ታሪኩን ለጊዜው ልደቱ ስለሆነ ልደቱን የሚመለከተውን ክፍል ነው ያቀረብኩት ሙሉውን እንግዲህ አምላኩ በአለ እረፍቱ ያደርሰን ና ሚያዚ ሀያ ሰባት ረፍቱ ነው ያኔ ሙሉን እናየዋለን ይሄ ታላቅ ሰማት ቅዱስ ቪክቶር ጌታችን ከሰማዕታት ሁሉ አብልጦ የሚወደው ታላቅ ሰማዕት ነው በእውነት ከቅዱሳን አባኪሮስ ከሰማዕታት ቪክቶር እንደሚወዳቸው ጌታችን አብልጦ ከሌሎቹ በተለየ ሁኔታ እንደሚወዳቸው በየሌሎቹም ቅዱሳን ገር ላይ ይናገራል ለምሳሌ የአቡነ ገብረ መንፈስ ቅዱስን ገር ራሱ ስናይ እንደ ወዳጅ እንደ ኪሮስ ተጋር ለሆን ወደድኩ ነው የሚላቸው ነገ ቅዱስን እና ለሌሎቹ ቅዱሳን ፍቅራቸውን ሲገልጽ እንደ ወዳጅ እንደ ኪሮስ ነው የሚላቸው ሰማዕታትንም እንደዚህ ሁሉ ደግሞ ለሰማዕታትም ሰማዕትነትህን እንደ ወዳጄ እንደ ጦር ነው የሚላቸው እነ ቅዱስ ጊዮርጊስ ሊቀ ሰማዕታት ይባላሉ በተቀበሉት የመከራ ብዛት ቅዱስ ጊዮርጊስ ከሁሉም ይልቃል ቅዱስ ጊዮርጊስን ያህል መከራ የተቀበለ የለም ከሰማዕታት ግን ሊቀ ሰማዕታትም የተሰኘው በዚህ ምክንያት ነው በተቀበላቸው መከራዎች መከራዎች ምክንያት ነው በመውደድ ግን ሰማዕታት እንግዲህ ለጌታችን መቼስ የፍቅር መበላለጥ የለበትም ግን እንደ ኮከብ ከኮከብ ክብሩ ይበልጣል እንዳለ ቅዱስ ጳውሎስ ሰማዕታት ሆነ ቅዱሳን ክብራቸው የአንዱ ከአንዱ ይበልጣልና ሌሎችን ሰማታት እንግዲህ ብዙ ገድላቸው ላይ ስናይ እንደ ወዳጄ እንደ ፊክጦር ሰማዕትነትን ተቀበልኩት እያለ ይነግራቸዋል ሌሎቹን እና ይህም የሚያሳየው ጌታችን የቅዱስ ፊክጦርን ከሌሎቹ በተለየ ሁኔታ እንደሚወደው ነው ይሄ ትልቅ ይሄ ታላቅ ሰማት ቅዱስ ፊክጦር እንግዲህ ሚያዚ ሀያ ሰባት ረፍቱ ነው ከኛ ከሀገራችን ከኢትዮጵያ ጋር በተገናኘ ትልቅ ገርሉ ላይ አንድ ትልቅ ጉዳይ አለው ይኸውም ስለ ኢትዮጵያ ትንሣኤ ፍንጭ የሚሰጥ ነው ገርሉ ላይ ወደ መጨረሻው አካባቢ ያለውን እንግዲህ ሙሉውን በእረፍት ሁለት አነበዋለሁ ለአሁኑ ግን ስለ ኢትዮጵያ ትንሣኤ እንግዲህ ቅዱስ ፊክቶር ከዚህ በኋላ ወደ በንባብ ሳሰማችሁ እንደሰማችሁት ወደ ወደ እስክንድሪያ ሄደ ከእስክንደሪያ ወደ ላይኛው ወደ እንዴናው ወደ ሀገር በዛ ገዢ አሪያኖስ ነው አርያኖስ ማለት ደግሞ በወቅቱ እንደው እየገደሏቸው ጌታችን በታምራት እያስነሳቸው ከሞትም እየተነሱ የሚመሰክሩ ሰማዕታት ዲዮቅልጥያኖስንም ሆነ ሌሎቹን መኳንንት ሲያስቸግሩ የመጨረሻ ጨካኝ የነበረው አሪያኖስ ስለነበረ ወደ አርያኖስ ነበረ የሚል የእንዴናው ገዢ ወደ ላይኛው ግብጽ የምትገኝ ሀገር ናት እንግዲህ በዛሬ ማን እንደምትባል ለጊዜ ይቺ የእንዴናው ገዢ አሪያኖስ በጭካኔው እጅግ የታወቀ ሰማዕታትንም በጣም በማሰቃየት የታወቀ ነበር ና በዘመኑ በጣም ተሰቃይቶ እንዲሞት የሚፈለገው ሰማዕት ወደ እሱ ዘንድ ነበር የሚላክለት ይህ አሪያኖስ እሱም እንግዲህ በሀገሩ ያሉ ሰዎች አባቱ ደግሞ የንጉሱ አማካሪ ነው በጣም የሚያሳዝ ነው እንግዲህ ምን አይነት ወላጅ እንደሆነ እንግዲህ ሰማአትነትን የሚቀበሉት ከወላጅ አባቶቻቸውም ጭምር እንደሆነ በዚሁ ልብ ማለት ያስፈልጋል እና ቅዱስ ቪክቶር በመጀመሪያ ደሙን ያፈሰሰው የራሱ አባቱ ነው መሬት ላይ ጸጉሩን ይዞ ጥሎ መሬት ላይ ጥሎ ወለሉ ላይ ደሙ ፈሶ ያችው ወለልም እንደውም ለቤተ መቅደስ አገልግሎት እንደምትውል ትንቢት ተናግሯል ቅዱስ ቪክቶር አብሮት የነበረውን ፋሞን የሚባለውንም ሰማዕት እሱም እንደዚሁ በክርስቶስም ደግሞ ትንቢት ነግሮታል ስለዚህ ሰማዕታት ወደፊት የሚሆነውንም ነገር እያዩ በትንቢት መልክ መናገር የሚችሉ የነቢይነትም ጸጋ የተሰጣቸው ቅዱሳን ናቸው ሰማዕታት በዚሁ አጋጣሚ ልብ ንለው ይህን ነው ስለዚህ ቅዱስ ቪክቶር ስለኛ ሀገርም ትንቢት ተናግሯል መጨረሻ ላይ ያው በዚሁ መንገድ ሰማዕትነትን ተቀብሎ አንገቱን ተሰይፎ ነው ያረፈው ካረፈ በኋላ እናቱ ቅድስት ማርታ መጀመሪያ ገና ወልዳው ሳት ወልደው በፊት ልመናዋ ምን ነበር የሚለው እመቤቴ ሆይ በመቤታችን ስዕል ፊት ቆማ ስትለምን እመቤቴ ሆይ አንችን ልጅሽን ክርስቶስን የሚያገለግል ስጥ እሱን የማያገለግል ከሆነ ግን ማህፀን ንዚጊ ይቺ ጸሎት የብዙዎቹ ቅዱሳን እናቶች ጸሎት ናት የነ ተክለ ሃይማኖት እናት የነ እግዚአብሔር ጸሎት ናት የብዙዎቹ ቅዱሳን እናቶች ጸሎት እግዚአብሔርን የሚያገለግል ሲጭኛንችንና ልጅሽን የማያገለግል ከሆነ ግን ማፀኔን ዚግ እያው ነበር የሚጸሉት እና የዚህ ጸሎታቸው ፍሬ ደግሞ ዛሬ ቤተ ክርስቲያን እንደዚህ የምታከብራቸው ለእኛም ለነፍሳችንም ለስጋችንም ለትውልድ ሁሉም የመዳኛ ምክንያት የሆኑ ታላላቅ ቅዱሳንን ያስገኘነ እነዚህ እናቶች ጸሎት ና ስለዚህ የቅዱስ ፊቅጦር ገና እንግዲህ ሳይወለድ በዚህ መንገድ የተመረጠ መሆኑን መቤታችንም ልጇን የሚያገለግል ልጅ ለመናት አለች እና ማርታ ቤተ ክርስቲያን የሚያገለግል ሀገርን የሚያገለግል የተባረከ ልጅ የሰጠቻት ማለት ነው እንግዲህ ቅዱስ ቪክቶር ቅድም እንዳልኳችሁ በነ የወደፊት ይሆን ዘንድ ያለውን ነገር በትንቢት መልክ የሚናገር ሰማዕት ነበረ በወቅቱ እና ስለ ኢትዮጵያ ምንድን የተናገረው ገሩ ላይ ያለውን ነገር በአጭሩ የምነግራችሁ እስላሞች በግብፅ ሀገር እንደሚነሱ ይሄ ነገር ግን ከማርቆስ መንበር ስና ከማርቆስ መንበር ጵጵስና ክህነት እንደማይቋረጥ ከሳውስት ዲያቆናት ሁሌ ሲሾሙ እንደሚኖሩ የእስላም መንግስትም በግብፅ ሀገር ላይ እንደሚበረቱ በትም ካረፈ በኋላ ማርታ ለልጇ ቤተ መቅደስ ልታሰራ ወርቅ ጭና ረፍ ወለተቀበለበት ቦታ ስትመጣ ያኔ ቅዱስ ቪክቶር ተገለጸላት እና እናቴ ሆይ ምክንያቱም መጀመሪያ ቤተክርስቲያኑ ልታሰራ የነበረው በወርቅና በእንቋስ ጊጣ ነበረ ዙሪያውን በወርቅ ለብጣ ልታሰራ ነበር ያሰበችው ስለዚህ ይህንን ወርቅ አትስሪ ባፈር ና በጭቃ ስሪው በኋለኛው ዘመን አህዛብ ወይም እስላሞች በዚች ሀገር ላይ በግብጽ ይነግሳሉ ያን ጊዜ ስለ ወርቁ ብሎ ቤተ መቅደሷን ያጠፏታል ስለዚህ በወርቅ እንዳትሰሪ በጭቃና በአፈር ስሪው ብሎ ያኔ ነው ስለ ኢትዮጵያ የሚናገረው እንግዲህ ኢትዮጵያን ያኔ በኖረበት ዘመን የኢትዮጵያ ስሙ አልተነሳም ግን በትንቢት አይቷታል ኢትዮጵያ ና ስለ ኢትዮጵያ የተናገረው ያኔ ነው በግብጽ አህዛብ ይነግሳሉ ብሎ ከገር ላይ ያሉትን በተወሰነ መልኩ በንባብ ላሰማቸው ችን የኢትዮጵያን ትንሣኤ በተመለከተ ምክንያቱም አንዳንድ ኦርቶዶክሳውያን መምህራንም ጭምር ስለ ኢትዮጵያ ትንሣኤ ያላቸው አመለካከት ትንሽ የተዛባ ነው ገር ለፊቶር ራእ ሳቤላ ራእ ሲኖዳ ታላቁ ትልቁ የብራን ፍካረ ፍካራ ኢየሱስ ትልልቅ ገዳማት ላይ ያለው ገርለ ቅዱስ ቪክቶር እነዚህ ገርላት በሙሉ እናደርሳናት ስለ ኢትዮጵያ ትንሳኤ የሚናገሩ ማስረጃዎች ሆነን እናገኛቸዋለን እና የኢትዮጵያን ትንሳኤ ለማመን የሚቸገሩ አንዳንድ ኦርቶዶክሳውያን ሰባኪዎችን ጭምር እያየን ስለሆነ እስቲ ገርለ ለቪክቶር ላይ ምን ተጽፏል የሚለውን በንባብ ላሰማችሁ በእስላሞችም ጊዜ በግብጽ ሀገር ሁሉ የክርስቶስ ህግ አይቋረጥም እንግዲህ ቅዱስ ፊክቶር ለእናቱ የሚነግራትን ነው እዚህ ላይ በቃል ያለውን ማነብላችሁ በእስላሞችም ጊዜ በግብጽ ሀገር ሁሉ የክርስቶስ ህግ አይቋረጥም የጾም የጸሎት የቁርባን እምነት ይኖራል ከእስላሞች ጋር እየኖሩ የሃይማኖት ጽናት ትበዛለች በማርቆስ መንበርም የሊቀ ጳጳሳት መሾም አይቋረጥም በሊቃ ጳጳሳት እጅ በየደረጃው የጵጵስና የኤጲስቆጶሳት የቀሳውስት የዲያቆናት ሹመትም አይቋረጥም የእስላሞች መንግስት ጥቂት ዘመናት ናቸው ከጥቂት ዘመናት በኋላ እግዚአብሔር በኢትዮጵያ ሀገር ክርስቶስን የሚወድ ቅዱስ ሰው ያስነሳል አረማውያንንም በእርሱ እጅ ይደመሰሳሉ አረማውያንም በእርሱ እጅ ይደመሰሳሉ ከዚህም በኋላ ወደ ግብፅ ሀገር ሄዶ እስላሞችንና መንግስታቸውን ሁሉ ያጠፋል እግዚአብሔር በቆስጥንጥንያ እርሱን የሚወድ ስሙ ትውልድ አንበሳ የተባለ ሰው ያነግሳል በየት በቁስ ጥንጥኔ ነው የሚለው ከኢትዮጵያ ንጉስ ጋር ይሄ ሰው ይገናኝ ዘንድ ማን ይሄ ትውልድ አንበሳ የተባለው የቁስ ጥንጥኔው ንጉስ ከኢትዮጵያው ንጉስ ጋር ይገናኝ ዘንድ ይመጣል በግብፅ መሀል ቦታ ላይ ይገናኛሉ ከእርሱ ጋርም የእስክንድሪያ ሊቀጳጳሳት ና የቁስ ጥንጥኒያ ሊቀጳጳሳት ይገናኛሉ የኢትዮጵያ ንጉስ ሰራዊቱን በደቡብ በኩል ትቶ የቁስ ጥንጥኒያም ንጉስ ሰራዊቱን በሰሜን በኩል ትቶ ሁለቱ ነገስታትና ሁለቱ ሊቃነ ጳጳሳት ተገናኝተው እርስ በርሳቸው ሰላምታ ይሰጣጣሉ ሊቃ ጳጳሳቶቹ በመንበራቸው ላይ ተቀምጠው ነገስታቱን በየመንበራቸው ላይ ተቀመጡ ይሏቸዋል የቁስጥንጥንያ ሊቀ ጳጳሳት የኛ ሃይማኖት ትበልጣለች ይላል የእስክንድሪያው ሊቀ ጳጳሳትም እግዚአብሔር የሰጠኝን ቃል እኔ ነግራቸዋለሁ ይላል ሁለቱም ነገስታትም አባታችን በልንገረን ይሉታል የአባ ሲኖዳ ወደምትሆን ወደዚች ታላቅ ቤተክርስቲያን ገብተን በአንዲት ታቦት ላይ እኔ ቀድሳለሁ ይህ ባልደረባይም ጳጳሳት በአንዲቷ ታቦት ላይ ይቀድስ ሁሉም ህዝብ ሰራዊቶቻችሁም መጥተው ይመልከቱ ይላል መንፈስ ቅዱስ እያያችሁት ከሁለታችን በአንዱ ቁርባን ላይ ከወረደ በዚያ ሃይማኖት እንሂድ ሃይማኖቷም ትታወቃለች ቀንታለችና ይላቸዋል ሁለቱም ነገስታት እሺ በዚህ ቃል ተስማምተናል የእግዚአብሔር ምክርናትና ይላሉ ያን ጊዜም ሁለቱ ነገስታትና ሊቃና ሰራዊቶቻቸውም ሁሉ ካህናቶቻቸውም ህዝቡም ወደዚች ታላቅ ቤተክርስቲያን ይገባሉ ሁለቱ ሊቃነ በሁለቱ ታቦት ላይ ይቀድሳሉ በዚያን ጊዜም ሁሉ ያዩ መንፈስ ቅዱስ በነጭ ርግብ አምሳል ከብርሃን ጋራ የእስክንድሪያው ሊቃ ጳጳስ በቀደሰው ቁርባን ላይ ይወርዳል ያን ጊዜም የኢትዮጵያ ንጉስ ይደሰታል የእርሱም ሊቃ ጳጳሳት ነውና ችን ነገር ልብ ብላቸው ያዛል ሲቀድስ መንፈስ ቅዱስ በእርሱ ላይ ይወርዳል ያን ጊዜም የኢትዮጵያ ንጉስ ይደሰታል የእርሱም ሊቃ ጳጳሳት ነውና ይላል በብዙ መልኩ ምትፈታናት ይጭቃል በእግዚአብሔር ፊትም የእርሱ የሃይማኖት ህግ የተወደደ ይሆናል የሮም ንጉስ ግን ከህዝቦቹ ጋራ ያዝናል መጽሐፍቶቻቸውን ሁሉ ሰብስበው ወደ ባህር ይወረውሯቸዋል ሮም ካቶሊክን እያለ ነው ሃይማኖታቸውንም ስላጠፋ መናፈቃንም ስላደረጋቸው የቀድሞውን ሊቀጳጳሳቸውን ሊሆንን ይረግሙታል ሁሉም ወደ አንዲት የእስከንደራ ሊቀጳጳሳትና የኢትዮጵያ ንጉስ ሃይማኖት ይገባሉ ሮም ግብጽ ኢትዮጵያ ሁሉም የተስማሙ ይሆናሉ በመካከላቸውም ጽኑ ፍቅር ይሆናል ሁሉም ሀሌሉያ ያያሉ እግዚአብሔርን ፈጽመ ያመሰግኑታል የኢትዮጵያ ንጉስና የሮም ንጉስ እርስ በእርሳቸው እጅ መንሻንና ሰላምታን ተሰጣተው ወደ የሀገራቸው ይመለሳሉ ቅዱስ ፊቅዶርም እንግዲህ ለእናቱ የሚነግራት ይህን ሁሉ ትንቢት ከጨረሰ በኋላ ይህ እንደሚሆን ከነገራት በኋላ እናቴ ማርታ ሆይ ሰላም ለአንቺ ይሁን ብሎ ከእርሷ ተሰወረ እያለ ቅዱስ ቪክቶር ለእናቱ እንግዲህ ወደፊት ይመጣ ዘንድ ያለውን የመንግስታት ሁኔታ ና በኢትዮጵያም ስለሚነግሰው ንጉስ ስሙን ባይጠቅስም ግን ከኢትዮጵያ ደገኛ ንጉስ እንደሚመጣ በዚህ መንገድ ይጠቅሰዋል ከዚህ በተጨማሪ ቅድም ያልኳቸውን ራእየ ሳቤላን ራእየ ሲኖዳን ትልቁን ብራናውን ፍካሬ ኢየሱስን ይህ ዝም ብሎ ብጣቂ የመንገዱ የሚሸጣለ ዝም ብሎ ሴቶች እንዲ እንዲህ ብሎ የሚደሱ ዝም ብሎ የገበያ መጽሐፍ ነው ዋናው ትልቁ ብራናው ፍካሬ ኢየሱስ ላይ አለ ስለ ኢትዮጵያ ትንሣኤ በደንብና እንግዲህ የቅዱሳን አምላክ እዚህ ያደለን ከሆነ ራሳችንን እናዘጋጅ ንሳ ገብተን ቅዱስ ጋውን ክቡር ደሞ ተቀብለን በምድር ካለን የኢትዮጵያን ትንሣኤ እንድናየ ይሆንናል በህይወት ባህል ኖርም ደግሞ ለክርስቶስ መንግስት ልና ለዛ ተዘጋጀ መሆን ዘንድ እግዚአብሔር አምላክ የነሳሃ ልብ ያድለን የሰማቱ የቅዱስ ቪክቶር በቤት በረከት ይዳርብን ዛሬን ለዘላለሙ አሜን